ካባላቱ 490 ተመዝግቧል። በምክር ቤቱ አሰራርና አባላት መጓደም ባንቀጽ 2 ንዑስ አንቀጽ 3 መሰረት ሙላተ ጉባኤው ተሟልቷል። ያ ኢን አሪፈቺ ሳመነመይ በከቦተ ኡመታ ተኮፋንታ አሜን አባን አለንጋ ሙሚቻ ኦፖጌታቸውን ባዬ አዮ ብርባች ስማ ውጥኔ ለብሲ ሀተተማ ሂመኒ አሁን ላይ የተደነገገው የአስቸኳይ ጊዜያዎች በተለይም ህገ መንግስታዊ ስርዓቱን አደጋ ላይ የሚጥሉ ለብሲን የሯተተማ አመት ለብሰሜ ሄረሞቱም ማፊ ስርነሄር ቻብየቲ በላረ ኢሞን ቡሰን ዋን ሙደተኒፍ ኢሰከና ስርነሴረ ኢድሌቲን ሂኩን ዋን እንደንዳምነ ለብሲ ለብሰሜ ጋፊሌ ዊትሬ ለብስቻረቲ ሚሴሶታም መነመሪ በከቦታ ኡመታቲን ካንኬሳም ቶኮ ኢማ ኡመት ኦሮሞ ሶማሌ ኢትዮጵያ ራቡቅፈማን ፌዲሳኒን ቁበቺ ሱፍ ሆጀተማ ጅሩቲ በኦሮሞነቱ ብቻ ኦሮሞ ከቀዩ ሲፈናቀል ንብረቱ ሲዘረፍ ሲጓላ ኦሮሞ ዋንታ ንፍቆፋ ቀይሳኒራ ዩብቅፈማን ቀበኒ ሳኒራ ሳማሜ ረከታው የተጀረንቲ ኢሚለብስቻ አከሚላለም አካታ ኡመተ ከነን እንደመጪሱ እንደንዳ ሙረቲ ኢፍቶሙማን ለብስቻ አተሚላለም ወደ ዳግም ህይወቱ ለመመለስ ታስቧል። ምን ያህል ትኩረት ተደርጓል? በብሔር ተኮር ግጭት ከመኖሪያ ቀያቸው የተፈናቀሉና ኢመሰቡማ ረት ጥየፈቱን ለሚሌ ቡቃን ገረናኖ በርባደኒት አከቁበተኒፍ ኮማንድ ፖስቲን ኡመተ ወሊንቅን ዳውዳን ዴገርሰኒ ታሲሰ ሚዲያ ሌ ወረራ ሴራን አላ ለፈረት ታስማጅሩ ኢትሱፍ ጨራቂ ታስማጅሩ አከይን ጉፈኔፊን ምርኪ ነሞማ ለሚወኒ ፌረሞቱማቲን ምርከኔፈሜ ያዶ ወንጀልኒስ ጋፊሌ ኤረመንኬሳ ኢሳን ሙመይዳ በኦሮሚያነት ምን ሲሰራ እንደነበረ እናውቃለን። በመሬት ዙሪያ አሁን መሬት ኢላማው ለምን ድንነው ኢማለፋረቲ ኦሮሚያ ኬስቲ ዋኑጀ ተማጅሩኒ ቤክና ድሬሶ ተመጠንቶታራ ለፍቲፉ ለሜ ደርገጉቲ ረትግሩ ማጅሩ ኢሰከናፊ ዋይለፋ ኮማንድ ፖስቲ አከሚላለታ ህግና ስርዓት የለም በሚያስመስል መንገድ ዋይን ኢንቨስትመንቲ ለፍቲ ሴራን አለ አከመሌ ወይራረሜ ዋንጅሩፍ ሴረቲ ዴቪሶፍ መሌ ኢንቨስተሮ ተክራስ ሳብዶታ ጀጀቤሶፍ ሚት ዱሬሶ ተሚሶማዋፍ ኤጉም ሳብድገርስ ጎቹዳፍ መሌ ምሴዙኒ መንመሪ በከቦተ ኡመታ ባፈሙ ለፍስቻፍ ያደዴገርሳ ኪነንኬሳ ተኳይ ጊዜ አዋጁን ባስደባይነቱ በመቀፈለው ይገባል። ለፍስያ ተተማ ኢሚቲ አውኔፍ እንጅሩ ገሩ አረጅሩቱ ድርቀማን አከፍረን ንጎጥ አንድ ያመረጀሩ ነጋን ሶሶቹ ረቲ ቆናምብላን ወሚሼ ሳበ ከፈደቲ ጉርጉረቹ ረቲ ረኮ ዋንጅሩፊ ጭፋቲ እንደልደላ ዋንጅሩፍ ለፍስችደ ገረሙቀብ ጋፊ ወዲፊ ያደ ወንደገርሳ ውጥኔ ለፍስቻ ረቲ ኤጋ ካኒ ቦዳም ሞርሚፊ ደገርሳ ሰገሌ ሐርካቲ ጨያሜ ምሴሶኒ መነመሪ በከቦታ ኡመታ ሰደተ ቢሰደት ሰገሌ ሞርሚ ሐርካን ሙልሰኒ ነሞኒ ቶርበሞ ሰገሌ እንከኒኔ ሰገሌን ደገርሳ ሐርከ ኢበሰዲ ፈጉርተሚጃ ታየን ለማ ሰደፋን ሴረ ፓርላማ ዋንጉቴ ለፍስቺ ምርከናይራ የተገኘው የድጋፍ 346 ተቃውሞ 88 ተከሩ ሰባቱን አዋጁ በሁለት ሶስተኛ ድምጽ ተደግፎ አልፏል። ዳብሲ ያተተማ ጂኦታጃፍ ጉቱ በየቲቲ ሆጂር አከኦሉፍ ምርከኔ ፈምኩን ታሌ ሸኒፊ ከወጥቶታ ገራገራ አከቀቡ ሂመሜራ